ከ1969 ጀምሮ ዲፕሎማሲያዊ ግንኙነት ያላቸው ኢትዮጵያና ኩዌት ከዚህ በፊት የህዝብ ለህዝብ ግንኙነት እንደነበራቸው ታሪክ ያሳያል። ከአመታት በፊት ደግሞ ተጠናክሮ የመጣው የንግድና የዲፕሎማሲ ግንኙነት ሀገራቱን ተጠቃሚ እያደረገ መጥቷል። በኩዌት የተጀመረው የንግድ ባዛርና ኤግዚቢሽን ኢትዮጵያ ያላትን እምቅ ሀብት ለኩዌት ገበያ በማቅረብ የቢዝነስ ትስስሩን ለማጠናከር ያስችላል ተብሏል። ኤክስፖርተሮች ከኩዌት ካውንተርፓርታቸው እንዲገናኙና የማርኬት ትስስር እንዲፈጥሩ ነው። በአጠቃላይ ሁላችንም እንደምናውቀው ሀገራችን ትልቅ ፖቴንሻል ያላት ሀገር ናት። በተለይም በአግሪካልቸር ሴክተር፣ በላይቭስቶክ እንዲሁም በተለያዩ ሴክተሮች ሀገራችን ለኩዌት ማርኬት ትልቅ ኦፖርቹኒቲ ሊሆን የሚችል ማርኬት እንደመሆኑ መጠን በተለይም የኩዌት ባለሀብቶች ስለ ሀገራችን እንዳውቁ ስለ አጠቃላይ የሀገራችን ባለሀብቶች እና አቅማቸውም ለወደፊት ገጽ ለገጽ ግንኙነት እንዲኖራቸው እና የማርኬት ትስስሩ ተጠናክሮ እንዲቀጥል የታለመ መድረክ ነው። ኢትዮጵያ የበግና የፍየል ስጋን ኤክስፖርት ስታደርግ ኩዌት ተቀባይ ከሆኑ የመካከለኛው ምስራቅ ሀገራት አንዷ ናት። በዛ የተደረገው ኤግዚቢሽን እና የቢዝነስ ፎረም ከእንስሳት ሀብት ውጭ ኢትዮጵያ ለኩዌት ገበያ ምን ማቅረብ እንደምትችል የሚያስተዋውቅ ነው። በሀገራቱ መካከል ያለውን የንግድ ለንግድ ልውውጥ ፎረሙ የመጀመሪያው እንደሆነም ነው የተነገረው። ታዲያ ይህ ፎረም የነበረውን ትስስር ይበልጥ በቀረቡ አማራጮች ላይ የሚያጠናክር እንደሚሆንም ታምኖበታል። ካለው ፖቴንሻል ባለሀብቶቻችን ለማቅረብ ከሚችሉት ምርትና እስካሁን ሲደረግ የነበረው የትሬድ ባላንሱ ምንም እንኳ በተፈለገው ደረጃ የሄደ ባይሆንም አሁን ካለው ኢንጌጅመንት ስናይ ግን አበረታች ስራዎች ስንሰራ ቆይተናል። ስለዚህ የዛሬው መድረክ ከዚህ በፊት የተጀመሩ ስራዎች ወደ ላቀ ደረጃ ለማድረግ እንዲሁም የተለያዩ ምርቶች ለኩዌት ገበያ ለማቅረብ ያስችላል ብለን እናምናለን። ኩዌትስ አር ዌልከም ቱ ኢንቨስት ዴር። ከኩዌት ኢትዮጵያ የሶስት ሰዓት በረራ ነው። በየቀኑ በረራ አለን። ይህ ያሉንን የንግድና የቱሪዝም ግንኙነት ይበልጥ እንድናጠናክር ያደርገዋል። ኩዌት 70% የሚሆነውን ነዳጅ ለኢትዮጵያ የምታቀርብ ሀገር ናት። በሀገራቱ መካከል ያለው ግንኙነት እየጠነከረ ነው። አሁን ደግሞ ይህ የቢዝነስ ፎረም የበለጠ ያለንን ትስስር የሚያጎለብትና ኢትዮጵያ ያላትን ሀብት የሚያስተዋውቅ ነው። የኩዌት ባለሀብቶች በኢትዮጵያ ኢንቨስት እንዲያደርጉ ጥሪ እየተደረገ ነው። And we have a daily flight between Ethiopia and Kuwait. ኢትዮጵያ ያላትን ምርትና የምትሰጠውን አገልግሎት እንዲህ በየሀገራቱ እየሄዱ ማስተዋወቅ በሁሉም ዘርፍ ኢንቨስትመንትን ለማሳደግ የሚያስችል ነውም ተብሏል። እኛ ሀገራችንን እንደዚህ ወደ እነሱ መድረክ መጥተን በሰፊው ካላስተዋወቅናት እኛ ብቻ ታሪኳን ማወቃችን ያላትን ነገር ማረጉ ምንም ማስተዋጽኦ አያደርግም ለእድገታችንና ዛሬ ያየሁት ምንድነው የኩዌት አገር የሚመለከታቸው የቢዝነሱም ሆነ የመንግስት ግለሰቦች የተላለፈላቸውን የተለያየ አይነት የግብኝት እና በብዙ ኢንቨስትመንት ኦፖርቹኒቲ ያለውን ነገር ሲያዩ አይቻለሁ። የቀረበውን ፕሬዘንቴሽን በጣም ጥሩ ነው። Actually we did our study for Ethiopia market 1 year ago. ከአንድ አመት በፊት በኢትዮጵያ ያለውን ገበያ ስናጠና ነበር። በተለይም በኮንስትራክሽኑና በአልሙኒየም ዘርፍ በኢትዮጵያ ፋብሪካ ለመክፈትና በአልሙኒየም ዘርፍ ኢንቨስት ለማድረግ አስበናል። Our target is the aluminium factories. በሀገራቱ መካከለ ያለውን ኢንቨስትመንት ስስር ለማሳደግ ቀርመው የተጀመሩ ስራዎችን አጠናክረው እንደሚያስቀጥሉና የኩዌት ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ምቹ ሁኔታዎች እንደሚፈጥሩም ተገልጿል።